የፔሮልን ሪፖርት ማየት እና ወደምንፈልገው ነገር ካስተማይዝ ማድረግ ሪፖርት ፔሮል ሬጅስተርድ አሁን ፔሮል ሬጅስተርድ ላይ ስንመጣ ሳላሪ ፔ ታይፕ ሳላሪ ይላል ፔ አማውንት ኔት ማለት ናት ግሮዝ ታክስ ፔንሽን አላዋንስ ስላልሞላን በዚህ መልኩ የሁሉም ሰራተኞች አለ አሁን እዚህ ላይ ፒስትሪ ላይ ኖርማሊ ፔ አማውንት ግሮዝ ተደጋግሟል አይዘር ግሮዝ ብለን መያዝ ይኖርብናል አማውንቷ ኔት አማውንት ማለት ናት እሷም እዚህ ላይ መምጣት ይኖርባታል እነዚህ ፎርማቲንጎች ይኖራሉ ከዚህ የማያስፈልጉ ነገሮች ሊኖሩ ይችላል ለምሳሌ ፔይ ታይፕ ሳላሪ እንደሆነ ክሊር ነው አያስፈልገንም ፔይ አወር የማያስፈልግ ፊልድ ነው እነዚህን ፊልዶች ክሊር እናደርጋለን ከዛ በኋላ ወደ ኤክሴል ኢምፖርት እናደርገዋለን ወደ ኤክሴል እናመጣዋለን ማንኛውንም ዳታ ሪፖርት ላይ ስንማር እናየዋለን ግን አሁን እዚሁ ላይ እንየው ወደ ኤክሴል ዳታውን መውሰድ እንችላለን ከዛ በፊት ግን ኦፕሽን መተን ኦፕሽን ፊልድስ ለሪፖርታችን የሚያስፈልጉን ፊልዶች ሸውን እንላለን ኢምፕሎይ አይዲ ያስፈልጋል የሚያስፈልግ ከሆነ ቲክ እናደርጋለን ኢምፕሎይ ኔም ያስፈልገናል ኢምፕሎይ ሴሴን አያስፈልገንም ትራንዛክሽን ሪፈረንስ ዴት አት ዘ ኤንድ ኦፍ ዘ መንዝ ነው ክሊር ነው ኦልሬዲ ላይኛው ላይ ስለሚያሳየን ሄዲንግ ላይ አያስፈልገንም ፔ ታይፕ ኢንፎርሜሽን አያስፈልገንም አማውንት ኔት ስለሆነች ታስፈልገናለች ኦኬ ግሮዝ ያስፈልገናል ታክስ ፔንሽን አሎዋንስ እነዚህ ነገሮች ያስፈልጉናል ዜን ኦኬ እንላለን እነሱ ብቻ ተመርጠው ይመጡልናል ከዚህ በኋላ እነዚህን ፊልዶች ወደምን ወስዳቸዋለን ወደ ኤክሴል እንወስዳቸዋለን ወደ ኤክሴል ለመውሰድ እቺን በተን ክሊክ ማድረግ ነው ኤክሴል ምትል በተን ትታያቸዋለች እሷን ክሊክ ማድረግ ነው እሷን ክሊክ ስናደርጋት ክሬት ኤ ኒው ማይክሮሶፍት ኤክሴል ወርክቡክ ይላል ኦኬ ናው ወደ ኤክሴል እየወሰደው ነው ወደ ኤክሴል ወሰደልን እዚ ላይ እንደምታዩት ኤክሴል ላይ ያመጣልን ማለት ነው ኤክሴል ላይ ያመጣልን ማንፈልጋቸው ፊልዶቻችንን ጠበብጠበብ እናደርጋለን ሳመሪ ይሄ ፊልድ ማያስፈልገን ከሆነ ዲሊት እንለዋለን የሚያስፈልገን ከሆነ እናስቀምጣለን ሪፖርት ቶታሉን ያሳየናል ይሄም ማያስፈልገን ከሆነ እናስወጣለን አማውንት ኔትዋናት ስለዚህ ኔትዋን ኮፒ እንላለን እዚ ላይ አመጣን ፔስት እንለዋለን እዚ ላይ መጣች ይሄን ዲሊት ማድረግ እንችላለን ሌላ ምን ኢምፕሎይ ኔም ኦኬ ዘን ፔንሽን አላዋንስ ሌሎችም ካሉ በዚህ መልኩ ይከተላሉ ዘን እዚ ጋር ሲግኒቸር ብለን ሲግኒቸር ብለን መቀጠል እንችላለን ማለት ነው እዚ ላይ ሲግኒቸር ብለን ወደዚህ ማምጣት እንችላለን ሲግኒቸራቸውን እዚ ላይ እንዲያስቀምጡ ማለት ነው እዚ ላይ አፕሩቭ ያደረገው ሰው ቼክድ ፕሪፔርድ ባይ ቼክድ ባይ አፕሩቭድ ባይ ሊኖረን ይችላል እዚ ላይ መጻፍ እንችላለን ለምሳሌ አፕሩቭድ ባይ approved by ቀልኪዳን አበራ ብለን ዘይ ምን ልንለው እንችላለን ይሄን በሪፖርት መልክ ልናወጣው እንችላለን ሪፖርት ላይ ስናሳየው ABC PLC payroll registered for period of this month this ይሄን ያል አፕሩቭድ ባይ ቀልኪዳና በራ እዚ ላይ እናስፈርማለን ሰራተኞቹን ያስፈርምን ማውጣት እንችላለን ማለት ነው በዚህ መልኩ የፔሮል ሪፖርትን ሴት ማድረግ እንችላለን ማለት ነው